ውሳኔ ቀን 2014 ዓ ም ጤና ስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች እንደምናምሽታችኋል ከየኛ ቴሌቪዥን የምሽቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ማርቆስ ጎዴ በሆነኝ በቅድሚያም የሀገር ውስጥ ጎዳዮችን አስቀደምን ለሰብአዊ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ አለመመለሳቸው ተገለጸ ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ ውስጥ 3297 ተሽከርካሪዎች ውስጥ 1128 እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል ብለዋል በክልሉ 52 ሚሊዮን ወገኖች ድጋፍ እየተደረገላቸው ይገኛል ያሉት ኃላፊው እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብዓዊ እርዳታ ጭነው ቢሄዱ 1128ቱ አለመመለሳቸውን ገልጸው ባልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል የሚያደርግ ይሆናል ብለዋል ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመላክተው ይህም በአጋር አካላት አማካኝነት ለሰውና ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመልክተው ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ ገልጸዋል ሰብአዊ ድጋፍ እየተደረገላቸው ያለው በ95 አጋር ድርጅቶች አማካኝነት መሆኑን ጠቁመው ድጋፉ ነዳጅን ጨምሮ ጥሬ ገንዘብ መድኃኒትና የተመጣጠነ ምግብ እንዲሁም ምግብ ነክ ያሉኑትን ጨምሮ ያካተተ እንደሆነ ነው አቶ ደበበ ዘውዴ ያሳወቁት በተጨማሪም ከሚያዛወር ጀምሮ በለጋሽ አካላት አማካኝነት 2502 ተሽከርካሪዎች ሰብአዊ ድጋፍ ጭነው መቀለ መድረሳቸውን ተናግረዋል እንደ ደበበ ገለጻ እስካሁን ባለው ሁኔታ በጥሬ ገንዘብ 21 ቢሊዮን ብር 216,091 ኪሎ ግራም መድኃኒት ና 421,977 ኪሎ ግራም የተመጣጠነ ምግብ ከአጋር ድርጅቶች አማካኝነት በአየር ትራንስፖርት ወደ መቀለ መጓዙን ጠቅሰዋል 130,200 ኪሎ ግራም ምግብ ነክ ያልሆኑ እንደ ውሃ ንጽህና መጠበቂያ መጠለያና ቁሳቁስ እንዲሁም የእርሻ ግባቶች በአየር ትራንስፖርት መጓጓዙን ተናግረዋል ለህፃናት ለነፍሰ ጡሮች ለአጥቢ እናቶች እንዲሁም ለአቅመ ደካሞች የሚውል 112492 ሜትሪክ ቶን የተመጣጠነ ምግብን ጨምሮ በየብስ ትራንስፖርት ከአምሌ ወር 2013 ዓ ም ጀምሮ እየተጓጓዘ መሆኑንም ገልጸዋል በጋምቤላ ክልል በተፈጸመው ጥቃት ቢያንስ 40 ሰዎች ሲሞቱ በርካቶች ሞቅሰላቸው ተገለጸ በጋምቤላ ከተማ ታጣቂ ቡድኖች የፈጸሙትን ጥቃት ተከትሎ ከአርባ በላይ ሰዎች መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት ተናግረዋል የክልሉ መስተዳድር የኦነግ ሸኔ እና የጋምቤላ ነጻነት ግንባር ታጣቂዎች ናቸው ያላቸው ኃይሎች ማክሰኞ ሰኔ 7 ቀን 2014 ዓም ማለዳ ላይ በዋና ከተማ ውስጥ ጥቃት ከፍተው ለሰዓታት የቆየ የተኩስ ልውውጥ ከጸጥታ ኃይሎች ጋር መካሄዱን ነዋሪዎች ገልጸዋል ስማቸው እንዲጠቀስ ያልፈቀዱ አንድ የክልሉ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት ጥቃቱ ተከትሎ ከ በላይ ሰዎች መገደላቸውን ገልጸው ከእነዚህም ውስጥ አስሩ የመንግሥት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂው ኃይል አባላት ናቸው ብለዋል ሌላ ባለስልጣን በተመሳሳይ የሞቱ ሰዎች ቁጥር ከ እንደሚልቅ ገልጸው ከመካከላቸውም ሁለት ሰላማዊ ሰዎች እንዲሁም አ1 የጸጥታ ኃይል አባላት መሞታቸውንና ቀሪዎቹ ጥቃቱ የፈጸሙት ታጣቂዎች ናቸው ብለዋል ጨምረውም የጸጥታ ኃይሉ በጫካ ውስጥና በተለያዩ ስፍራዎች አሰሳ እያካሄዱ በመሆኑ የሞቱ ሰዎች ቁጥር ሊጨምር ስለሚችል ትክክለኛውን አሃዝ አሁንም ማወቅ አስቸጋሪ ነው ሲሉ ተናግረዋል በጥቃቱ ህይወታቸው ከጠፋ ሰዎች በተጨማሪ 36 ሰዎች ደግሞ የመቁሰል ጉዳት ደርሶባቸው ህክምና እያገኙ መሆናቸውን ባለሥልጣኑ አመላክተዋል በከተማዋ ላይ የተከፈተው ጥቃት በተለይ በክልሉ ምክር ቤትና በክልሉ ርዕሰ መስተዳድር ጽህፈት ቤት አካባቢ ላይ አተኩሮ የነበረ በመሆኑ ቁልፍ የክልሉን ተቋማት ለመቆጣጠር ያለመ ይመስል እንደነበር ቢቢሲ ያነጋገራቸው የክልሉ ባለስልጣናትና ነዋሪዎቹ ተናግረው ነበር ታጣቂዎቹ የጋምቤላ ከተማን ከፊል ተቆጣጥረው እንደነበረ ና እስከ ኩለቀን ድረስ በዘለቀው የተኩስ ልውውጥ በርካታ የታጣቂው ቡድን አባላት መገደላቸው ተናግረዋል ባንኮች በብሔር በጎጥና በሃይማኖት እሳቤ ከመነገድ እንዲወጡ ማሳሰቢያ ተሰጠ የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነ እና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል ዶክተር ይናገር ይህንን የተናገሩት የወጋገን ባንክ አክሲዮን ማህበር 25 አምስተኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ብለው ባስተላለፉት መልእክት ነው ተብሏል ባንኮች ቢዝነሳቸውን እየረሱ በጎጥ በዘር በብሔርና በሃይማኖት ማሰብ ከጀመሩ የአገልግሎቱ አሰጣጣቸውም በዚሁ ከተቃኘ ባንኮች አይደሉም ቢዝነስም እየሰሩ አይደለም ያሉት ገዢው ማንኛውም የኢትዮጵያ ባንክ ዘር ብሔር ሃይማኖት ሳይ ላይ ለሁሉም ማገልገል እንዳለበት አሳስበዋል ገዢው ይህንን መርህ በመጣስ በብድር አሰጣጥና በውጭ ምንዛሪ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባም በዚሁ መልእክታቸው ላይ አሳስበዋል የሀገሪቱ የባንክ ኢንዱስትሪ ገና ያልተስፋፋ መሆኑን በማስተዋወስም አሁን ካሉት ባንኮች በተጨማሪ ሌሎች ባንኮች እንዲቋቋሙ ብሔራዊ ባንክ እንደሚያበረታታ ነገር ግን በየመንደርና በሰፈር ስም ባንክ እንዲቋቋም ፍላጎት የሌላቸው መሆኑን አስታውቀዋል በተለይ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑንም በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡ አስጠንቅቀዋል የአንድን አካባቢ ሰው ለማገልገል የሚሰራ ባንክ ለጊዜው ይመስላል እንጂ ዘለቄታ እንደማይኖረው እንደዚህ ያለ አሰራር የሚከተል ባንክም አደጋው ለእርሱ እንደሚተርፍ ገልጸዋል ባንኮች ለማንኛውም ኢትዮጵያዊ በራቸውን ክፍት አድርገው የአገልግሎት አሰጣጥን ብቻ መሰረት አድርገው እንዲንቀሳቀሱ መክረዋል ክብሯን ተመልካቾቻችን ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው በአርቲስት ሄለን በድሉ ላይ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት መቅረቡ ተሰማም የአርቲስት ሄለን በድሉን ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ቢንያም ጭፍራው ሲሳይ ፍርድ ቤት ቀርቧል መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉ እና ባለቤቷን አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል በልጆቿ ላይ የእገታና የአካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤቱ ባቀረበው አተታ የተለያዩ ገጾችን በመክፈት አርቲስቷ ባለቤቷ አሲድ እንደደፋባት በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻጻፍና በማቀነባበር በማሰራጨት የተጠረጠረው መሆኑንም ፖሊስ አብራርቷል ተጠርጣሪው በበኩሉ ከአራት ዓመት በፊት የከፈትኩት ገጽ ነው እየጻፍኩት እንጂ ሕፃናቱን አላገጥኩም በቡድንም ተደራጅቼ አልሰራውም ሲል ተከራክሯል ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሀሰተኛ መረጃ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲል ገልጿል ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ ፈቅዷል። ከሳውዲ አረቢያ በቀጣይ ሰባት ወራት ውስጥ ከ17000 በላይ የሚሆኑ ዜጎችን ለመመለስ እየተሰራ መሆኑ ተገለጸ በቀጣይ ሰባት ወራት ውስጥ ከ17000 በላይ የሚሆኑ ዜጎችን ከሳውዲ አረቢያ ለመመለስ እየተሰራ መሆኑን የኢትዮጵያ አደጋ ስጋት ሥራ አመራር ኮሚሽን አስታውቋል ከመጋቢት 21 እስከ ሰኔ 6 ቀን 2014 ዓ.ም ድረስ 36600 የሳውዲ ተመላሾችን ወደ ቤተሰቦቻቸው መመለሱንም የኮሚሽኑ የህዝብ ግንኙነት ኃላፊ ደበበ ዘውዴ ገልጸዋል በተጠቀሰው ጊዜ ውስጥ በ96 በረራዎች ወደ አገር ቤት የገቡ 36600 ወገኖች አስፈላጊው ድጋፍ ተደርጎላቸው ወደ ቀያቸው መመለስ መቻሉን ኃላፊው ገልጸዋል በዚህም በአማራ ክልል ከ15000 በላይ ኦሮሚያ ከ10000 በላይ ትግራይ ክልል ከ5000 በላይ ደቡብ ብሔረሰቦችና ህዝቦች ክልል ከ1500 በላይ ሶማሌ አራት ደቡብ ምዕራብ ኢትዮጵያ ህዝቦች ክልል 20 ሲዳማ 16 ቤንሻንጉል ጉምዝ ክልል 6 ሐረሪ 25 አፋር 85 ጋምቤላ 12 ድሬዳዋ ከተማ 125 እና አዲስ አበባ ከተማ ላይ 297 የሚሆኑ ዜጎች አስፈላጊው ድጋፍ ተደርጎላቸው ወደ የቤተሰቦቻቸው መቀላቀላቸውን አብራርተዋል ከዚህ ጋር ተያይዞ እስካሁን ድረስ በአዲስ አበባ ከተማ በሚገኘው ጊዜያዊ ማቆያ ጣቢያ መዳረሻቸው ትግራይ ክልል የሆኑ 1515 ወገኖች እንደሚገኙም ገልጸዋል እነዚህን ዜጎች በመቀበል ሂደት ኮሚሽኑ ከተለያዩ አጋር አካላት እና ድርጅቶች ጋር በመተባበር በቅንጅት እንደሚሰራም ጠቅሰዋል በዚህ መራግብር ግብር የአቀባበል ና የመኝታ አገልግሎት ምገባ የጤና የስነ ልቦና አገልግሎት ነፃ ነጻ ትራንስፖርት እና የመሳሰሉትን አገልግሎቶች መስጠት መቻሉንም ተናግረዋል ክብሯን ተመልካቾቻችን ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው አሁን ደግሞ ከባህር ማዶ ያዝናቸው ዜናዎቻችን ተሸጋገርን የሶማሊያ ፕሬዝዳንት አዲስ ጠቅላይ ሚኒስትር መሾማቸው ተሰማ የፕሬዝዳንቱ ፓርቲ አባል ና የህዝብ የሆኑት ሀምዛ አብዲ ባሬ የጠቅላይ ሚኒስትሩን ሹመት ተሰጥቷቸዋል ነው የተባለው ፕሬዝዳንቱ ምርጫውን ለማከናወን ጊዜ ወስደው መወሰናቸውን ገልጸው ባሬም ጥሩጩ ሆነው ማግኘታቸውን ገልጸዋል ሹመቱን ተከትሎ አስተያየታቸውን እየሰጡት አዲሱ ጠቅላይ ሚኒስትር የሶማሊያን አንድነት በማስጠበቅ ሀገሪቱን የማዳን ተግባር ላይ እንደሚያተኩሩ አስረድተዋል አምዛ አብዲ ባሬ በሶማሊያ መንግስት ውስጥ የተለያዩ የስልጣን እርከኖች ላይ እንደሰሩ ሲነገር እንደ አውሮፓያኖቹ የዘመን አጣጠር ከ2019 እስከ 2020 ድረስ የጁባላንድ የምርጫ ኮሚሽን ሊቀመንበር ሆነው ባገለገሉበት ወቅት ነው ስማቸው የገነ ነው እንደ አውሮፓያኖቹ የዘመን አጣጠር ከ 214 እስከ 215 የቤናዳሪ ክልል ርዕሰ መስተዳድር ና የሞቃዲሾ ከንቲባ ለሆኑት ሐሰን መሐመድ ሁሴን አማካሪ ሆነው አገልግለዋል በተጨማሪም የህገ መንግስት ጉዳዮችና የፌዴራሊዝም ጉዳዮች ሚኒስተር ከፍተኛ አማካሪ ሆነው ማገልገላቸው ተጠቅሷል ከ30 ቀናት በፊት ሶማሊያ ሐሰን ሼህ መሐመድን የሶማሊያ 11ኛው ፕሬዝዳንት አድርጋ መምራርጧ ይታወሳል ለረጅም ጊዜ ዘግይቶ የተካሄደው ምርጫ በቀድሞ ፕሬዝዳንት መሐመድ አብዱላሂ ፈርማጆ እና በጠቅላይ ሚኒስትራቸው መሐመድ ሁሴን ሮቤል መካከል አለመግባባትን ፈጥሮ መቆየቱ ይታወሳል አዲሱ ጠቅላይ ሚኒስትር ሹመታቸውን በፓርላማው ከጸደቀ በኋላ መንግስት ይመሰርታሉ ተብሎም ይጠበቃል ሩሲያ ሆን ብላ የጋዝ ዋጋ እንዲጨምር እያደረገች ነው ስትል ጀርመን ከሰሰች ጋስፕሮ የተሰኘው በሩሲያ መንግስት ቁጥጥር ስር የሚገኘው ግዝፉ ነዳጅ አቅራቢ ድንገተኛ የአቅርቦት መቀነስ በመፍጠር የጋዝ ዋጋ እንዲንር እያደረገ ነው ስትል ጀርመን ወቅሳለች ጋስፕሮም በበኩሉ ለጀርመን በየቀኑ ሲልክ የነበረውን የጋዝ መጠን በ7 ኪቢክ ሜትር ዝቅ እያደረገ ሲሆን ይህም አሁን ካለው በግማሽ ያነሰ ነው ተብሏል ነዳጅ አቅራቢው ለዚህም በምክንያትነት ያስቀመጠው ጋዙ በሚላክበት ኖርድ ስትሪም የተሰኘ ማስተላለፊያ ላይ እየተደረገ ባለው ፍተሻ ነው ብሏል ጀርመን ግን ይህም ምክንያት አላሳመነኝም ብላለች የሀገሪቱ ኢኮኖሚ ሚኒስተር ሮበርት ሃቢክ ውሳኔው ፖለቲካዊ እንጂ ቴክኒካዊ አይደለም ሲሉም ተችተውታል። የአቅርቦት አለመረጋጋት ለመፍጠር ለመፍጠርና የነዳጅ ዋጋን ለማናር የሚደረግ ዘዴ መሆኑን ግልጽ ነው ሲሉም ተናግረዋል ጋስፕሮም ባሳለፍነው ማክሰኞ በኖርድ ስትሪም አንድ አማካኝነት ወደ ጀርመን በየቀኑ የሚልከውን ጋዝ ከ167 ሜትሪክ ኪዩቢክ ወደ 100 ዝቅ አድርጎ እንደነበር አሳውቋል ሆኖም ከአንድ ቀን በኋላ ማለትም ረቡ ዕለት አቅርቦቱ ወደ 67 ሜትሪክ ኪዩብ ዝቅ አድርጎታል ጋስፕሮም ወደ ጣሊያን ሲሊክን የነበረውን ጋዝ ትላንት በ15 በመቶ ቀንሷል ልክ እንደ ጀርመን ሁላ ጣሊያንም በሩሲያ የጋዝ አቅርቦት ላይ በከፍተኛ ሁኔታ የተመረኮዘች ሲሆን 40 በመቶ የሚሆነውን የምታስገባው ከሩሲያ ነው ክቡራን ተመልካቾቻችን ከየኛ ቴሌቪዥን ለዕለቱ ለአመሻሽ ያዝናቸው ዜናዎች ይህንን ይመስሉ ነበር ከዜናዎቹ ጋር ማርቆስ ጎዴበው ቆይታ አደረግኩ ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ መልካም ምሽት